ቃላትን ደጋግሞ በመጻፍ ብቻ ገንዘብ እንደሚገኝ ታውቃላችሁ? አይመስለኝም። ዛሬ በዚህ ቪዲዮ ላይ እንዴት ቃላትን ደጋግሞ በመጻፍ ብቻ እንዴት ገንዘብ ማግኘት እንደምንችል አሳያችኋለሁ ማለት ነው። Hey, that's pretty good. ገንዘባችሁንም በተለያዩ ፔመንት ኦፕሽኖች ማውጣት ትችላላችሁ። ለምሳሌ እንደ PayPal, Pioneer, ቢትኮይን እናም ይህ ሜቶድ ምንም አይነት ኢንቨስትመንት እናም ኤክስፒሪየንስ አይጠይቀንም እናም ወርልድ ዋይድ የሚሰራ ነው። በቀላሉ አሁን ማንኛውም ሰው ሊሰራው ይችላል ማለት ነው። እናም ቪዲዮ ሙሉ መከታተላችሁ እንዳትረሱ፣ ሰብስክራይብ ያደርጋችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። እናም ጋይስ መግባሪያ ለመግለጽ እንደሞከርኩላችሁ ዛሬ ማሳያችሁ እንዴት አድርገን ቃላቶችን ደጋግሞ በመጻፍ ብቻ እንዴት ገንዘብ እንዴት እንደምንሰራ ማሳያችሁ ይሆናል ማለት ነው። እናም ለቻናሌ አዲስ ሆናችሁ ካላችሁ ማለትም ዛሬ ገና የመጣችሁ ካላችሁ እዚጋ በቀይ ምልክት ሰብስክራይብ የምትለዋን በተን ክሊክ አድርጋችሁ የደወሉን ምልክት ኦንላይን ማድረጋችሁ እንዳትረሱ፣ እንዲሁም ቻናሌን ሰብስክራይብ አድርጋችሁ ካላችሁ ደግሞ ቪዲዮ ላይክ ማድረግ እንዳትረሱ ማለት ነው። አሁን ቀጥታ ወደ ቪዲዮ። መጀመሪያም google.com ብለን እንጽፋለን። ከዛም ጎግል ላይ ቱ ካፕቻ ብለን እንጽፋለን። ከዛም ቱ ካፕቻ ብላችሁ ከጻፋችሁ በኋላ እዚህ ጋር የመጀመሪያው ዌብሳይት ተነካላችሁ ማለት ነው። እናም ጋይስ እዚህ ጋር እንደምትመለከቱት ካፕቻዎችን ደጋግሞ በመጻፍ ነው እዚህ ጋር ብር የምናገኘው ማለት ነው። እናም እዚህ ጋር ሶልቭ ካፕቻ ወርክ ኦን ካፕቻ ሪኮግኒሽን ይላል። እኛ የምንፈልገው ካፕቻን ሶልቭ ለማድረግ ነው ማለት ነው። ኩዊክ ስታርት የምትለውን በመጀመሪያ እዚህ ጋር ኦኬ ትምስና ኩዊክ ስታርት የምትለውን ክሊክ ታደርጋላችሁ። ከዛም ኢሜላችሁን አስገቡልኝ ይላችኋል። ኢሜላችሁን ታስገቡለታላችሁ፣ ፓስወርድም አስገቡ። ከዛም እዚህ ጋር ካፕቻውን ሶልቭ አድርጉት ማለት ነው። ፓስወርዳችሁን ሴቭ ማድረግ ትችላላችሁ። ከዛም እዚህ ጋር መሳሳት የሌለባችሁ ነገር አይ አም ኤ ከስተመር አይ አም ኤ ወርከር እና አይ አም ኤ ዲቨሎፐር ይላል ማለት ነው። ከዛም እዚህ ጋር አይም ወርከር እናንተ ወርከር ስለሆናችሁ ገንዘብ ለማግኘት ስለሆነ እዚህ ዌብሳይት ላይ መጣችሁት አይ አም ወርከር የምትለው ላይ ኔክስት ትላላችሁ ማለት ነው። ከዛም እዚህ እንደምትመለከቱት ወደ ዌብሳይቱ ሳይን አፕ አድርግላችኋል ማለት እና እንደምትመለከቱት ወደ ዌብሳይቱ ሳይን አፕ አድርጋችኋል ማለት ነው። ይሄ ዳሽቦርዳችሁ ነው። እናም ስራ ለመጀመር ምን ማድረግ አለባችን ምን ማድረግ አለብን የሚለውንም አሁን ማሳያችሁ ይሆናል ማለት ነው። እናም እኔ አሁን ስገባ ምንም $0 ነው እዚህ ጋር ያለኝ። እናንተ ግን በእኔ ሪፈራል ሊንክ ማለትም ዲስክሪፕሽን ቦክስ ላይ በማስቀምጥላችሁ ሊንክ ሳይን አፕ ስታደርጉ $1 ይሰጣችኋል ማለት ነው። እንደ ቦነስ ለእኔም ቦነስ ይሰጠኛል ማለት ነው። ስለዚህ በእኔ ሊንክ ጆይን ብታደርጉ የተሻለ ይሆናል ማለት ነው ጋይስ። እናም እዚህ ጋር እንደምትመለከቱት ፔይመንት ሂስትሪ ፔአውት ሂስትሪ ትራንስፈር ፈንድስ ቱ አናዘር አካውንት የሚላለ ማለት ነው። አሁን እኛ እስኪ ስታርት ወርክ የምትለውን እንሞክራት። እናም እዚህ ጋር ትሬኒንግ ሞድ ነው ያለን ማለትም መጀመሪያ ለሙከራ ሙከራ ትታደርጋላችሁ ማለት ነው። ስታርት ትላላችሁ። 45 ካፕቻዎችን መጀመሪያ ሶልቭ ታደርጋላችሁ ወደ ኖርማል ስራችሁ ለመግባት ማለት ነው። እናም ደግሞ ጋይስ ቪዲዮን እስከመጨረሻው ከተከታተላችሁ ሌላ በጣም ምርጥ ቲፕ ሰጣችኋለሁ። እሱም እንዴት እናንተ ሳትነኩት አውቶማቲካሊ እንዴት እንደሚሰራላችሁ የማሳያችሁ ይሆናል ማለት ነው። ቪዲዮን እስከመጨረሻው መከታተላችሁን እንዳትረሱ። እናም የሰራችሁትን ገንዘብ ለማውጣት ደግሞ ከፈለጋችሁ ከላይ ፔአውት የምትላለች ፔአውት የምትለውን ክሊክ ስታደርጉ ወደዚህኛው ፔጅ ይወስዳችኋል። ይሄ ፔጅ ደግሞ ብዙ አይነት ፔመንት ሜተዶች አሉት። ከዛ ውስጥ ኢትዮጵያ ውስጥ የሚሰራው ዌብ መኒ፣ ፐርፌክት መኒ፣ ቢትኮይን፣
ፔር እና ቢትኮይን ካሽ ኢትዮጵያ ውስጥ ይሰራሉ ማለት ነው። በነሱ ውስጥ ማውጣት ትችላላችሁ። ዌብ መኒ ማን ነው ፐርፌክት መኒ ሚኒማል ዊዝድራዋሉ $0.50 ማውጣት ትችላላችሁ ማለት ነው። ማለትም 50 ሳንቲም ማውጣት ትችላላችሁ። ይሄ በጣም ትንሽ ነው። በኔ ሪፈራል ሊንክ ስትገቡ ለእናንተ $1 ሰጣችኋል። እሱን ኢንስታንትሊ ዊዝድራ አድርጉት እና እንዳልኳችሁ ቪዲዮውን እስከመጨረሻው ከተከታተላችሁ እንዴት አውቶማቲካሊ እንዴት እንደምንሰራው አሳያችኋለሁ ብያችሁ ነበረ። እናም እሱን ደግሞ የምናደርገው ቦታ አለ፣ የቱ ካፕቻ የሚባል ቦታ አለ። እሱን ነው በእሱ ነው የምንሰራው ማለት ነው። እሺ ጋይስ፣ እናም ቦቱን ወይም ሶፍትዌሩን የምናገኘው ከሌላ ከምንም ከኤክስተርናል ዌብሳይቶች አይደለም፣ ከራሱ ከቱ ካፕቻ ዌብሳይት ላይ ነው። ከላይ ሶፍትዌር የምትል በተናለች ማለት ነው። ስልክም ለምትጠቀሙ ይሰራላችኋል። ሶፍትዌር የምትለዋን አንዴ ክሊክ አድርጓት፣ ከዛም ሶፍትዌር የሚለውን ክሊክ ካደረጋችሁት በኋላ ደግሞ ዊንዶውስ 64 ቢት ኦንሊ ይላል። 64 ቢት ከሌላችሁ ለ32 ቢት ከፈለጋችሁ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ለ32 ቢት ዳውንሎድ ማድረግ ትችላላችሁ ማለት ነው። ሪኮመንደድ ሶፍትዌር ይላል ማለት ነው። ከዛ እዚህ ጋር ካፕቻ ቦት አድሬስ የምትላለች እሷን ክሊክ ስታደርጓት ዳውንሎድ ማድረግ ይጀምራል ማለት ነው ሶፍትዌሩ። እናም እንትን ከሌላችሁ ደግሞ in case if didn't work you may also try ብሎ እዚህ ጋር ሌላ ሊንክ አስቀምጦላችሁ ነው። እናም ደግሞ we also have an android app to capture bot የሚባል የአንድሮይድ አፕሊኬሽን አለ። እሱን ነክታችሁ ዳውንሎድ ማድረግ ትችላላችሁ ጋይስ። እናም you can find this using our chrome extension ይላል ማለት ነው። chrome extension ማላችሁ እንዲሁም telegram botም ማላችሁ ማለት ነው ጋይስ። በtelegram ቦታችሁም ላይም ቦቱን ስታርት ብላችሁ እንትን ገንዘብ ማግኘት ትችላላችሁ። የቴሌግራም ቦታቸውን በዲስክሪፕሽን ቦክስ ላይ ወይም ቴሌግራም ቻናል ላይ አስቀምጥላችኋለሁ ማለት ነው። አሁን አፕሊኬሽኑ ዳውንሎድ ካደረገ በኋላ እንገናኛለን። እናም ጋይስ ሶፍትዌሩን ዳውንሎድ ካደረጋችሁ በኋላ ኢንስታል ማድረግ አይጠበቅባችሁም። ገና እንደከፈታችሁት እንደዚህ አይነት ኢንተርፌስ ነው የሚያመጣላችሁ ማለት ነው። እቺ ትንሽዬው ሬክታንግሏን እሱን እቺ ነው የሚያመጣላችሁ። ትንሽ ትጠብቃላችሁ። እናም ጋይስ እንደምትመለከቱት ሶፍትዌሩ ኢንስታል አድርጎ ጨርሶልናል። አሁን ክላይንት ኪ የሚለውን ኪ አስገቡልኛል ይለናል። የእናንተን ክላይንት ኪ ለማግኘት እዚህ ጋር ዳውንሎድ ያደረጋችሁበት ሊንክ አለ አይደለ? ሪኮመንድድ ሶፍትዌር ከሚለው ታች አሪዩ ካፕቻ ቦት ኤክስ የሚል ሊንክ አለ ማለት ነው። እሱን ክሊክ ታደርጉታላችሁ። እናም እዚህ ጋር ዩር ኤፒአይ ኪ የምትላለች ማለት ነው ጋይስ። እሷን ኮፒ ታደርጉታላችሁ። ከዛም ወደ ቦቱ መታችሁ እዚህ ላይ ፔስት አድርጉት ማለት ነው። ከዛም ኔክስት በሉት። ይሁን እናም እንደምትመለከቱት እዚህ ጋር ስታርት ማድረግ ነው። እዚህ ጋር ኤግዚት አለው። እዚህ ጋር ብራችሁ ይነግራችኋል ማለት ነው። እዚህ ጋር ሴቲንግስ ገብታችሁ ማስተካከል ትችላላችሁ ማለት ነው። እናም እዚህ ጋር ስታርት ስትሉት እንደዚህ አይነት ሎዲንግ ያደርግላችኋል። ሎዲንግ አድርጎ ሲጨርስ ካፕቻው ላይ ያመጣላችኋል ማለት ነው። እናንተም በቀላሉ በዚህ ላይ አውቶማቲካሊ መስራት ትችላላችሁ ማለት ነው። እዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። አንድሮይድ ስልክ ላላችሁ በአንድሮይድ ስልክ ይሰራል። እኔ እንዳሳያችሁ አፕሊኬሽኑን ወይም ሶፍትዌሩ እንዳሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው ጋይስ። እንግዲህ ቅድም እንዳሳያችሁ ፔይአውት ሜተዱን ብዙ አይነት አማራጮች አሉት። እናም ኢንስታንትሊ ነው፣ በጣም ትንሽ ነው ዊዝድሮ የምናደርገው። እናም ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ በአሪፍ ቪዲዮ መለሳለሁ። እስከዛው ድረስ ቻናሌን ሰብስክራይብ ያደረጋችሁ ጠብቁኝ። ለአሁኑ ቻው።